በሰሜን ሸዋ ነዋሪ አካባቢ ነው ትውልድና እድገቱ። የከብት ጭራ መከተሉ ደግሞ የልጅነት ዕጣ ፈንታው። ምስጋና ሳይማሩ ላስተማሩት ወላጆቹ ፊደል የመለየት ቁጥሬ ማስላት እድል ማግኘቱ አንድ ነገር ነው። ወደ 7 ኪሎ ሜትር ያክል ከወረዳ ከተማ የሚርቅ ገበሬ ማህበር ውስጥ ነው ልጅ ያደኩትና ከዚያ ጧትና ማታ እየተመላለስኩ ነው የተማርኩት። እስከ 12ኛ ክፍል ነዋሪ የሚባል ጅሩ ውስጥ ነው የተማርኩት። ትውልድ ቦታዬ ኩሳዬ ነው እና በአጋጣሚ ሆኖ ከኔ በፊት የነበሩት ብዙዎቹ ደብረ ብርሃን እየመጡ ነበር የሚማሩት። እኛ በደረስንበት ወቅት ነዋሪ ትምህርት ቤት ተከፍቶ ስለነበር ሃይ ስኩል እዚያ ተፈትኜ ነው ወደ ዩኒቨርሲቲ የገባሁት። ከዚህም በላይ የሰፋና የከፋውን የህይወት ውጣ ውረድ የተሻገሩት አቶ ጌታቸው ተፈራ ዛሬ የደብረ ብርሃን ዩኒቨርሲቲ ፕሬዚደንት ናቸው። ወደ ጥንታዊቷ የደብረ ብርሃን ከተማና ወደ ታዳጊው የደብረ ብርሃን ዩኒቨርሲቲ እንኳን በደህና መጡ። ከክልሉ መዲና ከባህር ዳር 695 ከአዲስ አበባ ደግሞ 130 ኪሎ ሜትር ርቀት ላይ ትገኛለች የደብረ ብርሃን ከተማ። አማካኝ የሙቀት መጠኗ 10 ዲግሪ ሴንቲግሬድ ሲለካ በ2000 ግንቦት ወር 10ኛው ቀን ላይ ከዜሮ በታች 6.6 ዲግሪ ሴንቲግሬድ ቀዝቅዛ ጉር ተብሎ ነበር አሉ። የዝናብ መጠኗ 946 ሚሊ ሜትር፣ የአየር ንብረቷ ሙሉ በሙሉ ደጋማ ነው። በአማራ ብሔራዊ ክልል የሰሜን ሸዋ ዞን መዲና የደብረ ብርሃን ከተማ በአጼ ዘርዓ ያዕቆብ ዘመነ ስልጣን በ1446 ነበር የተመሰረተችው። ድፍን 700 ዓመታት ሊሞላት የ42 ዓመታት እድሜ ይቀራታል ማለት ነው ከተማዋ። ታዲያ የእድሜ ጠገብነቷን ያህል አለማደጓን ተከትሎ ብዙዎቹ የከተማዋ ነዋሪዎች የደብረ ብርሃን ከተማን አሮጊቷ ሲሉ ይዘባበቱባት ነበር። ዛሬ የደብረ ብርሃን ከተማ እንደምትመለከቱት ነቃ ነቃ ማለት ጀምራለች። በእርግጥም አሮጊቷ የደብረ ብርሃን ከተማ እንደ ፈንዲሻ እየፈነዳች እንደ አደይ አበባ እየፈካች ነው። ደብረ ብርሃን አሮጊቷ ከተማ ነበር የምትባለው፣ አሮጊቷ ትባል ነበር። አሁን ግን እኔ ይመስለኛል ሙሽሪቷ ልትባል ነው። የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መንግስት የከፍተኛ ትምህርትን ጥራትና ተደራሽነት ለማሻሻል እንዲሁም ፍትሐዊ ስርጭቱን ለማረጋገጥ ቀደም ሲል ከነበሩት 8 ዩኒቨርሲቲዎች በተጨማሪ ሌሎች 13 ዩኒቨርሲቲዎችን ማቋቋሙ የሚታወስ ነው። ከዚሁ በተጨማሪ በሚቀጥለው ምዕራፍ ሌሎች ተጨማሪ 9 የከፍተኛ ትምህርት ተቋማት ተቋቁመው የዩኒቨርሲቲዎቻችን ቁጥር 31 ደርሰዋል። ከ6 ዓመታት በፊት ከተቋቋሙት ዩኒቨርሲቲዎቻችን መካከል አንዱ ነው የደብረ ብርሃን ዩኒቨርሲቲ። የደብረ ብርሃን ዩኒቨርሲቲ የመሰረተ ድንጋይ የተጣለው የከተማው አስተዳደር በሰጠው 102 ሄክታር መሬት ላይ ነው። ግንቦት 19 1997
ዓመተ ምሕረት በመሰረቱ ዩኒቨርሲቲ ውስጥ ገብቶ መስራት ፈልግ ነበር እና ይሄን ነገር አስተባብር ይሄን ነገር ምራተ በየስባል በጣም ነው የተደሰትኩትና ፕሮጀክቱን ተቀብዬ እየሰመጣ ግን የሚቀበለኝ ሰው ማንም አልነበረ። ቤተሰብ የሚቃወም ነበር፣ ጓደኞች የሚቀለዱብኝ ነበርና ያው ያ ዘመን በጣም አስቸጋሪ ወቅት ነውና አንዳንዶቹ ምን ይሉ ነበር ሳልፍ ዩኒቨርሲቲ ይሉ ነበር ዩኒቨርሲቲ ዋለፈ። ጥሮር 1999 ከሀገሪቱ የከፍተኛ ትምህርት አላማዎች የመነጩ 3 አበይት ተልእኮችን አንግቦ የደብረ ብርሃን ዩኒቨርሲቲ ስራውን በይፋ ጀመረ። ጥራቱን የጠበቀና በመርምር የታገዘ የከፍተኛ ትምህርት በመስጠት ብቁ ባለሙያዎችን ማፍራት ባግራዊ አቅጣጫና ፍላጎት ላይ ያነጣጠረ ችግር ፈቺ ጥናትና ምርምር በማካሄድ በውጤቱ ህብረተሰቡን ተጠቃሚ ማድረግ፣ የህብረተሰቡን ፍላጎት ያማከለ የስልጠናና የመከራ አገልግሎት መስጠትና የቴክኖሎጂ ሽግግር ማካሄድ። የደብረ ብርሃን ዩኒቨርሲቲ በከተማው ከሚገኘው የመምህራን ትምህርት ኮሌጅና ከቀድሞው የባህር ኃይል ማሰልጠኛ ካምፕ ጥቂት ክፍሎችን ተውሶም ነበር ወደ ስራ የገባው። አቅሙ ያው የተሻሻለ ነው ሄደው። አሁን መጀመሪያ ላይ ላይብረሪ ምናምን ተሰነል ብዙ ሶርሶችን አሁን እንደዚህ አሳይመንት ምናምን ሲሰጥ ራሱ አለ። ለምሳሌ ፊሎሶፊ የሚባል ኮርስ ምናምን ብዙ ጊዜ እንትን ወስደናል እና አሁን ያነሰን ስንሰራ መጻፍ ብዙ በቂ እንትን አናገኝም ነበር። ግን አሁን በሌላ የሌክቸር መጻፎች ምናምን ተጨምረው እየገቡ ነው። ያው ለውጥ አለ ብዬ አስባለሁ። ሰንጋባ ጀምሮ ከተማረስ መኪና መድቡ ይቀበለናል። ግቢ ከገባንም ዶርም ድረስ የሚያስተናግድ ሰው ተመድቦልን ዶርም ከገባን በኋላም ያለው ክትትላቸው ጧት ማታ ምን ደረጃ ላይ ናቸው፣ ምን ችግር አለ፣ በዶርም ከግቢ ውስጥ ያለው ነገር ጥሩ ነበር። ከዛም ሲቀጥል በሁለተኛ አመትም ሶስተኛ አመትም ከመምህርም ከተማሪም ጋር ጓደኛ እንደ ያፈራ በርክ ቁጥር ሶሻል ላይፍ ያዳብር ያለው የመማር ማስተማሩ ከመምህራን ጋር ያለው ሁኔታ እጅግ በጣም የሚያምር ነበር። ለኔ በጣም አሪፍ ነው ማለት ይችላል። ግቢያችን መንገዶች ምናምን ብዙ ነገሮች አስቸጋሪ ነበር። አሁን ግን ተለውጧል። በዚህ በሶስት አመት ውስጥ በጣም ጥሩ ሁኔታ ላይ ነው የሚገኘው ከተማው ሆነ ዩኒቨርሲቲው። ይሄ 90 ህንጻ የፈጠረው የስራ እድል እዚህ ግቢ ውስጥ እየተማረ ያለው የተማሪ ብዛት ወደ አጠቃላይ መደበኛውን ምንንም ብሎ ከ11000 12000 አካባቢ ነው። በግንባታ ላይ የተሰማራው ህዝብ በቃ ይሄ የደብረ ብርሃን ከተማ ኦልሞስት ማዕከል እየሆነ ነው። የትምህርት ጥራትን ከማረጋገጥ አንጻርም ዩኒቨርሲቲው የተለያዩ የአሰራር ዘዴዎችን ተግባራዊ እያደረገ ይገኛል። ውጤትን በተመለከተ ተከታታይ የሆነ ምዘና ወይም የኮንቲኒስ አሰስመንት የምንለው ማለት ነው። ያንን መሰረት ባደረገ መልኩ ነው የተጀመረው። መጀመሪያም አዲስ ቢሆንም በአሁኑ ሰዓት ግን በተማሪውም በመምህሩም ጥሩ አስተሳሰብና አመለካከት የተፈጠረበት ሁኔታ እንዳለ ለማየት ይቻላል።
ዩኒቨርሲቲው ከ68 መምህራን ተነስቶ በስራና በትምህርት ላይ ያሉትን እንደዚሁም የውጭ አገራት መምህራንን ጨምሮ በመጀመሪያ በሁለተኛና በሶስተኛ ዲግሪ የተመረቁ 677 መምህራንን አካቷል። ይህም ለትምህርት ጥራት መረጋገጥ የበኩሉን ሚና ተጫውቷል ብለዋል ዶክተር ታምሬ ዘውዴ። የደብረ ብርሃን ዩኒቨርሲቲም ይህንን 1:5 አደረጃጀትን ተቀብሎ ተማሪዎችን እርስ በርስ የማጠንከርና እነኚህ ጠንከር ያሉ ተማሪዎች ትንሽ ትምህርታቸው ደከም ያሉ ተማሪዎችን ከመርዳት አንጻር ደከም ያሉ ተማሪዎች እነኚህ ወንድማማችነትና እህትማማችነትን የፈጠረ አደረጃጀት ነው። ይሄ ደግሞ ከእውቀት ባሻገር ከልምድ ባሻገር ጥሩ የወንድማማችነትና የእህትማማችነት ስሜት ፈጥሯል ብዬ ነው የማስበው። በማር ማስተማር ሂደት ትክክለኛው ሞጁላር ሲስተም ከትክክለኛው ሞጁላር ሲስተም በዘለለም በጓደኝነት በመተሳሰብ የተሞላ ልክ ሃይ ስኩል እንደምንከተለው የማር ማስተማር ሂደት እኛ ጋር እንት የሚያስተምሩን ማለት ያን ደግሞ ጥሩ የሆነ በተማሪ መካከል ጥሩ የሆነ ግንኙነት ፈጥሯል። በባለፉት 2 አመታቶች ውስጥ ካሪክለሙ በሞጁላር በማድረግ ተማሪዎች የሚማርበትን ወይም መምህሩ የሚያስተምሩበትን ስርዓት በዛ አይነት መንገድ እንዲከተሉ በማድረግ ትምህርት ጥራትን ለማስተበቅ እየተሞከረበት ያለው አንዱ ስራ ነው። ዩኒቨርሲቲው የህግ ያዋላጅ ነርስነት የስፖርት ሳይንስ የኬሚካል ኢንጂነሪንግ ትምህርት ክፍሎችን ከፍቷል። እንዲሁም የህክምና ዶክተሮችን ለማሰልጠን ተዘጋጅቷል። በስካውኑ ሂደት 3544 ያህል ባለሙያዎችን ያስመረቀ ሲሆን ባሳለፍነው ሐምሌ 1/2024 1674 ያህል ተማሪዎችን በተለያዩ የሙያ መስኮች አስመርቋል። ትልቅ ዩኒቨርሲቲዎች ያሉ መምህራን ፕሮፌሰርና ዶክተሮች ማለት ነው። በአጠቃላይ በተለይ ትልቅ ሴንተር ላይ የግል ቢዝነሳቸው ነው የሚያሯሩጡት። ቢያንስ ክላስ ላይ ሃንድአውት ወይም ሞጁል ሰጥተው የማይገቡበት አጋጣሚ አለ። ደብረ ብርሃን ዩኒቨርሲቲ ግን ከድሮ ስርዓት ይወጣና አዲሱን ስርዓት ወይም አዲሱን የመምህርና የተማሪ ግንኙነት ዝም ብሎ አምባገነናዊ ወይም አውቶክራቲክ ሳይሆን ዲሞክራቲክ በሆነ መንገድ ነው እና እጅግ በጣም ደስ የሚለኝ በዚህ በኢምፕሊመንቴሽን ደረጃ አማኔጅመንቱ ፕሬዚዳንቱን ራሱ ላደንቅ ፈልጋለሁ። የሚገርም ነገር በአጠቃላይ አውቶክራቲክ ሩል እሱ የተማረበትን ለመተግበር የሚፈልግ መምህር ወይም ሌላ አካል ካለ ከኔ ድረስ ኑ እና አስተያየት መስጫ ብትፈሩ ስጡኝ ማለት ነገር አለ። ለዚህ ነው የእኛ ዩኒቨርሲቲ አንድ ጊዜ ፖለቲካሊ ነውጥ ደርሶበት አይቀርም። አንድም ተማሪ ድንጋይ ወርውሮ አያውቅም። ምክንያቱም ከከተማው ማህበረሰብ ጋር ከፍተኛ ትስስር አለው። ከተማው ውስጥ ማን ነው ዩኒቨርሲቲው ውስጥ የሆነ ችግር ካለ የከተማ አመራሩ ቶብሎ ነው ሴንስ የሚያደርገው። ለምሳሌ የምግብ ችግር ካለባቸው እኛና ያደረጀናቸው ተቃቅኖች ከነሱ ጋር ቁጭ ብለን እንወያያለን። እነዚህ ጎሎናል ሲሉ ኢሚዲየት ለተማሪዎቹ መቅረብ ያለበት ምግብ ይቀርባል። በዚህ ተነሳ እኛና የዩኒቨርሲቲው ማህበረሰብ ከፍተኛ ኢንተግሬሽን አለን። በዚህ ተነሳ ዩኒቨርሲቲው የህብረተሰቡ ነው፣ ህብረተሰቡ የዩኒቨርሲቲው ነው። እኛ ጋር አሁን በፕሬዚዳንቱ ከቶፕ ተማሪዎች ጋር መድረክ አለ። በመማር ማስተማሩ ላይ ምን ችግር አለ? ከሪሶርስ አንጻር ምን ችግር አለ? ከአመራር አንጻር ምን ችግር አለ? በመምህራኖች ላይ የሚታይ ችግር ምንድን ነው? በተማሪዎች ላይ የሚታይ ችግር ምንድን ነው? ይህንን በቼክሊስት እንደገና ቀምረን ከዲኖች ጋር ከዲፓርትመንት ሄዶች ጋር በጋራ ውይይት እናደርግበታለን። መቀየር መቻል አለብን። አገሪቷ እየተከተለች ያለው የዲሞክራሲ ስርዓት ነው። የዲሞክራሲ ስርዓት የምትከተል ከሆነ ዲሞክራሲያዊ የሆነ ስርዓተኛ ተቋም ውስጥ ከሌለ አምባገነናዊ የሚሆን ከሆነ መምህሩ፣ አመራሩ አምባገነናዊ የሚሆን ከሆነ ሊቀጥል አይችልም። በደብረ ብርሃን ዩኒቨርሲቲ በሃይማኖትም ሆነ በእምነትም በምንም ነገር ተቻችሎ ነው ያለው። የሰላም ኮሚቴም ይህ እንደዚህ አይነት ዙሪያዎች ነው የሚሰራው። አሁን በነገራችን ላይ ወደ 400 አባል ደርሷል። ግማሹንም እያስመረቅልከን ማለት ነው። እና ትልቅ የሆነ ነው በግቢው ላይ በሰላም ዙሪያ የሚሰራው። በ2003 የተደረገው የተማሪዎች ህብረት ምርጫ የፓርላማ 318 ተማሪዎች አሉት።
ከነዚህ ውስጥ 16ቱ ስራ አስፈጻሚ የተማሪዎች ህብረት ናቸው። 16ቱ የ16 ፖዚሽን አላቸው፣ 16ቱን ይመሩታል ማለት ነው። እነዚህ ከየዲፓርትመንቱ የተወከሉ ተማሪዎች ወይም ለየኮሌጆች ወይም ለየፋካልቲው የተመደቡ ተማሪዎች ያለውን ችግር እንኳን ሲፈጠር ቀጥታ ኮንታክት የሚያደርጉት ከተማሪዎች ህብረት ነው። ተማሪዎች ህብረት ደግሞ አስፈላጊ ሆኖ ሲገኝ ከአስተማሪዎች መሆነ ብለም ከተማሪዎች ችግር ካለባቸው ተማሪዎች ቀጥታ ግንኙነት ፈጥሮ መፍታት ከቻለው ይፈቷል፣ ካልቻለ ደግሞ ወደሚፈተው አካል ትክክለኛ አቅጣጫው ይዞ እንዲሄድ ያደርጋል ነው። በእርግጥ እስካሁን ድረስ የነበረው አደረጃጀት ፕሬዚዳንሻል ሲስተም ነበረ። ደብረ ብርሃን ውስጥ ግን በ2004 የተቋቋመው የፓርላመንታሪ ሲስተም ነው። ይህ ፓርላመንታሪ ሲስተም ደግሞ ጠንካርና ጥሩ የሚባሉ ተማሪዎችን አቅፎ የያዘ ነው። ከየክላሱ ሁለት ሁለት ተማሪዎችን የወጣበት ተማሪ አለ። ይህ ማለት ደግሞ ተማሪ ይወክለኛል ያለውን ተማሪ ያመነበትን ተማሪ ነው የመረጠው። እነኚህ የተመሩ ተማሪዎች ለተማሪዎች አገልግሎት ሲሰጡ ታማኝነትና ተቀባይነት በተማሪው ዘንድ ይኖራል ማለት ነው። ከተለያዩ ብሔር ብሔረሰቦች የተሰባሰብን ነን እኛ። የተለያዩ ባህሎች፣ የተለያዩ ወጎች፣ የተለያዩ ሃይማኖቶች ያሉን ነን። ግን አንድ ዶርም ላይ ሁላችንም ተስማምተን እየተጎራረስን እየበላን ተቃቅፈን እየሄድን ከአንድ ክላስ ላይ እየተማርን ብቻ በፍቅር የምናሳልፈው አንድም ቀን እንኳን በሃይማኖት ዙሪያ በብሔር ዙሪያ ምናምን እንዲህ አይነት ግጭቶች ሳይነሱ ግጭቶች እንዲነሱም አይጠበቅም በመሰረቱ። ግቢው ግን በጣም በዚህ በኩል ደግሞ የተሻለ ነገር አለው። ምንም የሚያሰጋ ነገር ያለው ነገር የለም። ስለዚህ ግንኙነታችን በጣም የሚያምር ነበር፣ ደስ የሚል እንደውም እኔ በጣም ኢንስፓየርድ የሚያደርገኝ ነገር ይሄ ነው አንዱ። ይህንን ልዩነት በአግባቡ ከተጠቀምክበት ትልቅ ጥቅም ነው የሚኖረው። የባህል ልውውጥ ይኖራል፣ የቋንቋ መለማመዱ ይኖራል። ኢትዮጵያን እንደ ኢትዮጵያ ማወቅ በስም የሚያውቋቸውን ሰዎች በአካል የሚያውቁበት እድል ነው የሚፈጥረው እና እሱን ለማድረግ እኛ ብዙ ነገር ስንሰራ ነው የቆየ ነው። መቻቻል እንዲኖር ስልጠና እንሰጣለን። ይሄ ባልተደረገበት እስካሁን እኛ ጋር በዚህ ኤሪያ ላይ የጎላ ችግር ገጥሞን አያውቅም። አዎ እንግዲህ ደብረ ብርሃን ዩኒቨርሲቲ ስንበል ትንሿ ኢትዮጵያ ብለን የምንሰይማታለን። ያ ማለት የተለያየ ቋንቋ፣ የተለያየ ባህል ያላቸው፣ የተለያየ ሃይማኖት ያላቸው ማህበረሰቦች ነው ከኢትዮጵያ እዚች ቦታ ላይ የሚገኙትና እስካሁን ድረስ በደብረ ብርሃን ዩኒቨርሲቲ በሃይማኖትም ሆነ በእምነትም በምንም ነገር ተቻችሎ ነው ያለው። ለምሳሌ እኔ ኦርቶዶክስ አማኝ ነኝ፣ ሙስሊም ጓደኞች አሉ። የሶላት ሰዓት በሚደርስበት ታይም ዶርም የሚሰግዱ ከሆነ ዶርም ይሰግዳል፣ ውጭ የሚሄዱም ከሆነ ታይም ቴል አደርጋቸዋለሁ። እኔም ወደ ቤተ ክርስቲያን የሚሄድ ከሆነ በተመሳሳይ፣ ለምሳሌ ፕሮቴስታንቶች ቸርች የሚሄዱም ከሆነ በተመሳሳይ። እዚህ ህብረ ብሔራዊነት የሚለው ነገር ለእኔ በጣም